ስሜ መቶ አለቃ ሙሉጌታ ቀጀላ እባላለሁ። የስድስተኛ መካናይዝድ ብርጌድ የቢኤም አዛዥ ነኝ። እኔ መጀመሪያ 31ኛ አድዋ ክፍለ ጦር የምትባል ነበረች፣ ሰሜን እዝ ማለት ነው። አብዛኛው ጊዜ እቺ ሰሜን እዝ ከተመታች በኋላ ነው እኔም ቁጭት ውስጥ የገባሁት። የገዛ ጓደኞቼ ናቸው ምንም በማያውቁት የታረዱት፣ ብዙ ነገር የደረሰባቸው በዛ ቁጭት ነው። መንግስታችን ደግሞ እኛን እንድንመለስ በጠየቀን መሰረት ስራችንን ቤተሰቦቻችን ትተን የመጣ ነው። ከዛ በፊት የወጣሁበት ምክንያት ብዙ በደሎች ደርሶብኛል፣ በእኔ ማለት በእነሱ። ያው በዛ ሰዓት መሪ የነበሩት እነሱ ናቸው፣ የመሪን ቦታ እንደፈለጉ ፈላጅ ቆራጮች እነሱ ናቸው በዛን ሰዓት። እኛ ያው እንደ ምክትልም እየሆን ነበር ስንሰራ የነበረው። ምክትል ማለት በዛን ሰዓት ምንም ዋጋ የለውም፣ ለምን ፈላጅ ቆራጮቹ እነሱ ናቸው። ከዛ አንጻር ነው እኔ መከላከያ እየወደድኩት ነው የወጣሁት። ለምን ብዙ ተጽዕኖዎች ይደርስብሻል በብሔር ባይዘው። የኦሮሞ ተወላጅ ልጅ ነኝ፣ የአምቦ ሰው ነኝ። ብዙ ጊዜ እንደ ጠላት እንደ ሌላ ሽፍታ ነበር የምንታየው በሰራዊት ውስጥ ማለት ነው። መከላከያ ሰራዊት ማለት የአንድ ብሔር ብቻ ሳይሆን የብሔር ብሔረሰብ ሰራዊት ነው። ብሔር የለውም ሰራዊት። አላማችን አንድና አንድ ነው፣ በቃ ኢትዮጵያዊነታችን ነው። ግን በዛ ሰዓት የሚደረገው የአንድ የብሔር የበላይነት ነበር ሲደረግ የነበረው። ከዛ አንጻር ነው ሰራዊቱን ትቼ 2005 ለቅቄ የወጣሁት። በፊቱ ፖሊሲ 12ኛ ክፍል ጨርሼ ነው የገባሁት። 91 የመጀመሪያ የዘመቻ ፀሐይ ግባት በሚባለው በዛን ሰዓትም እኔ ያው ትንሽ ልጅም ነበርኩ ወጣትም ነበርኩኝ። መንግስታችን ሀገራችን ተወራለች ሲባል ነው የገባሁት። ከዛ በኋላ ግን እስከ 2005 ቆይቼ እንደገና ደግሞ ያው ትቼ ነው የወጣሁት። በራሴ ሰዓት ወጣሁኝ። እንደ ወጣሁኝ የኦሮሚያ መንግስት የትምህርት እድል ሰጠኝ በነፃ ነው። ወደ አርባ ምንጭ ዩኒቨርሲቲ ገባሁኝ በሲቪል ኢንጂነሪንግ የተመረኩት። ከዛ በኋላ እንደ ወጣኝ ከሶስት ወደ አራት ዓመት አካባቢ በግል የተለያየ ፒኤልሲዎች ተቀጥሬ የግል ኮንትራክተሮች ጋር በጥሩ ደሞዝ እየሰራው ነበር። ቢያንስ እስከ 17,000 ምናምን ከጥቅማ ጥቅሞች አገኝ ነበር። ሳይት ኢንጂነር ነበርኩ። ብዙ በሙያዎችን ሰልጥኜ ያለው ብዙ ስራዎችን እየሰራው ነበረ። መንግስታችን ያው እንግዲህ በተረ መሰረት የአገር ጉዳይ ነው ቅድሚያ እንግዲህ አገር ነው። አገር ሲኖር ነው ማንኛውም ነገር ሊኖርሽ የሚችለው። አገር ከሌለ እኔና አንቺም እዚህ ጋር ቆመን ምንም የምናወራው ነገር የለም። ገንዘብም ቢመጣ ባይመጣ ምንም የለውም። ቅድሚያ ለሀገር ብዬ ነው ወደዚህ ወደ ሰራዊቱ የተቀላቀልኩ። በመቀላቀል ግን በጣም ደስተኛ ነኝ። መጥቼ ብዙ ነገሮች አይቻለሁ። ተሞክሮም ያው የቆየው ሰራዊትም ስለነበርኩ ተሞክሮም ያለኝ ሰው ስለሆነ አዲስ እየመጡ ያሉት እውነት ኢትዮጵያ ጀግና ያላት ሀገር ናት። ብዙ ጀግኖች እየተደባለቁ ነው ያሉት ከኛ ጋር። ለእነሱ ደግሞ ተሞክሯችንን እንሰጣቸዋለን። ፈጣሪ ደግሞ ነገ ሰላም ትሆናለች ሀገራችን። ነገ ሰላም ስትሆን ደግሞ በሙያዬ ደግሞ መቀጥልበት ጊዜ ያለኝ። አሁን ግን የሙያን አይደለም ማየት ያለብኝ፣ የሀገሬን ነጻ ማውጣት ነው። ደግሞ እንደምናወጣ ባለ ሙሉ እርግጠኛ ነኝ። እኛ ያው እንግዲህ እነዚህ ምስራቅ አፍሪካ የምንባል ሀገሮች ያው ትንሽ እንደዚህ አይነት ነገሮች ውትድርናን እኛ ብዙዎቹን አንፈልገውም። ነገር ግን ሁላችን ወታደር ሆነን እያንዳንዱ የመንግስት ሰራተኛ ወጣቱ ብቻ ሳይሆን የመንግስት ሰራተኛ ስለ ውትድርና ቢሰለጥን ለሀገራችን ትልቅ አስተዋጽኦ ነው የሚያደርገው። ለምን የኛ ጠላት ኢትዮጵያ በአሁኑ ሰዓት ትልቅ ከፍታ ላይ እያደገች ያለች ሀገር ናት፣ ገናም ታድጋለች። በምናድግበት ሰዓት ደግሞ ጠላታችንም እንደዛው እያደገብን የሚሄደው እየበዛብን የሚሄደው። ስለዚህ ወጣቱ በአሁኑ ሰዓት እውነት ነው ማውራው እዚህ መከላከያ ውስጥ መደባለቅ ማለት ከዚህ በላይ ሎቶሪ የለው። በቃ ደስተኛ ነው መሆን ያለበት ለሀገሩ ነው በቃ ወታደር መሆን ነው ያለበት በአሁኑ ሰዓት። ከመከላከያ ሰራዊት መደባለቅ ማለት ከውጭ እንደሚታዩ አለ ወደ ውስጥ ሲገባ መከላከያ ሰራዊት መሆን ማለት ምን አይነት ደስታ እንደሚሰማ እውነት ነው። አብዛኛው ወጣቶች እኛ ጋር እየመጡ ብዙ የሚያግዙን ልጆች አሉ። እንደገና ደግሞ ረቀጠሩን አስገቡን እያሉ እውነት ነው የኢትዮጵያ ሰራዊት በጣም በጣም ካሉት የአፍሪካ ሀገሮች የኢትዮጵያ ሰራዊት በማንኛውም ጀግና የሆነ ሰራዊት ነው። ለምን ለሀገሩ የሚዋጋ ነው፣ ለሀገሩ የሚወድቅ ነው። ይሄ ማለት እኛ ዛሬ ያመጣ ነው ሳይሆን ከድሮ የመጣ ነው። ኢትዮጵያ ምንጊዜ ፈጣሪም ከሰራዊቱ ጋር ያለችው። ስለዚህ የኢትዮጵያ ወጣቶች ደግሞ ላስተላልፍ የምፈልገው መልእክት ከመከላከያ ሰራዊት ጋር ተደባልቆ ባለው ሙያ በአሁኑ ሰዓት ሙያ በብዙ ሙያዎች ሊኖሩ ይችላል። ወጣቱ መከላከያ ሰራዊት ውስጥ ደግሞ መዋጋት ብቻ አይደለም ብዙ ሙያዎች ያለበት ድርጅት ነው። ማነው መከላከያ ሰራዊት ማለት ነው። በዚህ ግንባር ያለው ዝግጅነት ጥሩ ዝግጅት ላይ ነው ያለ ነው።
አሁን የተለያዩ ስልጠናዎች እየወሰድን ያለ ነው። የተለያዩ ቴክኖሎጂ ያመጡ ነገሮች አሉ እና በዛ ላይ በዛ ትምህርት ላይ እየወሰድን ያለ ነው። ሰራዊቱ ይችኛው ክፍለ ጦራችን ሙሉ መካናይዝድ ያላት ናት። በብዙ ግንባሮች ተሳትፈናል። ብዙ ድሎችን እያደረግን የመጣ ነው። እስካሁን እንግዲህ ያው በጥሩ ሁኔታ ላይ ነው ያለው። የጠላት አቋምና የእኛ ስታየው እኛ አንደኛ ደረጃ የህዝብ ድጋፍ ያለን ሰራዊቶች ነን። ህዝብ ከኋላችን አሰልፈን ነው ይህንን ድል እያደረግን ያለ ነው። በእነሱ በኩል ግን ብዙ ነገሮች አሉ። ያለመግባባት አለ። በራሳቸው በግዳጅ ወደዚህ ወደ ውትድርና ነው እየመራ ያለው። በእኛ ወደ እኛ ደግሞ ስትመለች የሰራዊት በፍላጎቱ በወኔ ያለ ሰራዊት ነው። ልዩነታችን ያ ነው። እዛ በግዳጅ ነው ብዙዎቹን ያሆነ የተለያዩ ነገሮች ያው የሚሰሙ ነገሮች አሉ። ጠላት አሁን በአሁኑ ሰዓት ያለው አቋሙ ያው ጠላት እንደ ጠላት ያው እንደ ወታደራዊ ሳይንስ አንንቅም እንጂ ወታደር አሁን ባለበት አቋሙ ብዙ ምንትን የሚለን አይደለም። እኛ አሁን ያለን ትልቁ ምንድን ነው የሌላ የውጭ ጠላቶች ካሉ ለነሱ ነው። እኛው ዝግጅት እያደረግን ያለ ነው እንጂ ለዚህ ለጁንታው ሰራዊት አይደለም። ምንም የሚያሰጋን ነገር የለም። እሱ መንግስታችን በፈለገበት ሰዓትና መንግስታችን ባዘዘበት ሰዓት ምን እንደመሰሰበት ነው። የሱ ችግር የለብንም። እኛ ትልቁ ምንድነው ሌላ የውጭ ጠላቶች እኛን የሚፈልጉ ካሉ ግን አይቀጡ ቁጣት ለመምታት በሙሉ ዝግጁ ላይ ነን። ያለ እኔ አካባቢ ያው የጠላት ጦር አለ። የኛም ደግሞ እንደምታዩ ነው። በብዛት የሱ ጦር እዛ አካባቢ ቢኖርም ብዙ እኛ የምንለው ነገር የለም። ያስወጣል፣ ያስገባል፣ ብዙ ጊዜ ብዙ ነገሮች ያደርጋል። እኛ ግን ለሱ ምንም ቦታ የምንሰጠው ነገር የለም። በቃ አሁን እኛ ምንድነው እየጠበቅን ያለው ከመንግስታችን ትእዛዝ ብቻ ነው የምንጠብቀው። ከዛ በኋላ ህዝባችን አሁን እንደተበተነው እንደተሰደደው አይደለም መኖር ያለበት። ህዝባችን ወደ ነበረበት ቀዬ መመለስ አለበት ነው የኛ የሁላችንም አቋም። የኢትዮጵያ ህዝብ ባይኖር እኛ አንኖርም የሚል ግምት ነው ያለኝ። ለምን ህዝባችን በቃ ቀኝ እጃችን ነው። እኛ እዚህ ጋር መሞት መድማት ብቻ አይደለም ማየት ያለብን። ህዝባችን ከጎናችን ነው እስከ ምሽግ ድረስ ብዙ ነገሮችን እያቀረበልን አይዟችሁ ሳይረበን ሳይጠማን ምንም ነገር ሳንሆን ህዝባችን ከኋላ ምንጊዜም ህዝብ የያዘ ሰራዊት ምንጊዜም አሸናፊ ነው። ህዝብ ያልያዘ ሰራዊት ግን ዋጋ የለውም። የፈለገ መሳሪያ ብንዲዝ የፈለገ የሰው ብዛት ቢኖር ህዝብ ከሌለ ምንጊዜም ተሸናፊ ነሽ። እኛ ግን ከኛ የበለጠ ህዝባችን ነው ይህን ጦርነት እንደውም እየተዋጋ ያለው ማለት ይቻላል። እኛ በግንባር እንዋጋ እንጂ ህዝባችን ነው በትክክል እየተዋጋ ያለውና በዚህ አጋጣሚ ወደ መሀል ሀገር ላለው ህዝብ መልእክት ማስተላልፎ የተለያዩ ፕሮፓጋንዳ ስራዎች እየተሰሩ ነው ያሉት። ይሄ የማይመስል ነገሮች እንደዚህ ሆነ፣ ጠላት ወደዚህ ደርሷል የሚባለው ነገር ህዝቡ ባይሰማ እውነቱን ለማውራት የኢትዮጵያ ህዝብ ለዚህም ቦታም አይሰጥም። እኛም ደግሞ ይህንን እንዲያቅልን እንፈልጋለን። የተለያዩ ወሬዎች ሊወሩ ይችላሉ፣ ግን ያው እናንተ መታችሁ እንዳያችሁት ነው። በቃ ምንም የምንሰጋበትና ምንትን የምንለው ነገር የለም። ህዝቡን ግን በመሀከል ገብቶ ጠላት ትልቁ ስራው መዋጋት ብቻ አይደለም፣ ህዝብ መሀል ገብቶ ደግሞ የማይሆን ፕሮፓጋንዳ ነው የሚነፋው። ይሄ ደግሞ ህዝቡን እንዲረበሽ ቤተሰቦቻችን እንዲረበሹ ነው የሚያደርገው። እኛ ግን እውነቱን ለማውራት ህዝብ አለን ከጎናችን ነው። መቼም ቢሆን ለማንም አንተኛም